አሰላሙ አሌይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሀሩን ተመልካቾች እንደምን ውላችኋል እንደምን አምሽታችኋል ለዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል መምህር ዘበነ ለማ በቅርቡ ባስተላለፉት መልእክት ላይ እንድትጠፋ የተፈረደባት የኢትዮጵያ ቤተ ክርስቲያን የአክራሪ እስልምና ጥፋትና እቅድ በሚል ባዘጋጁት ሌክቸር በሚል ባዘጋጁት ፕሮግራም ላይ ሙስሊሞችን አስመልክቶ የተለያዩ ውንጀላዎችን ፈጽመዋል በዚህ ጉዳይ ላይ ተባባሪያችን ያህያ ኢብኑ ተገቢ የሆነ ምላሽ ሊሰጣቸው መስመር ላይ ይገኛል በነሷቸው ነጥቦች ላይ ያነሷቸውን ሀሳቦች በሀሳብ እንሞግታለን አስገራሚም አስደንጋጭም የሆኑ ንግግሮችን አድርገዋል ካደረጓቸው ንግግሮች አለፍ አለፍ ብለን ለመረጃ ያህል የተወሰኑትን እናስደምጣችሁና በቀጥታ ከያህያ ጋራ ወዳደረግ ነው ልዩ ቆይታ እናልፋለን በዚሁ እንድትጠፋ የተፈረደባት የኢትዮጵያ ቤተ ክርስቲያን የአክራሪ ስልምና ጥፋትና እቅድ ባሉት ትምህርታቸው ከሁሉ ያስገረመ ነገር ንጉስ ነጃሺ ሰልሟል ማለት አክራሪነት ነው በሚል ነበር ዲያቆን ዳንኤል ክብረት የገለጸው እርሳቸው ደግሞ በጣም በሚያስገርም መልኩ ሰልሟል ማለት በራሱ የእስልምናን አስተምህሮ መቃወም ነው ብለውም እስልምና ስለ ነጃሺ ያለውን አስተምህሮም ሊያስተምሩን ከጅለዋል ሌሎችም ብዙ የነጅሏቸው ነገሮች አሉ ያህያ ኢብንኑ በስፋት መላሽ ይሰጥባቸዋል እንደ ላብነት ያህል ከተናገሯቸው ንግግሮች ያስገረመኝን በተወሰነ መልኩ እንስማ ትልቁ ነገር ኢትዮጵያ በእነዚህ ሁሉ ዘመናት ከእግዚአብሔር ጋር የኖረች ሀገር ነች ክርስትና መጣ ክርስትና ኢትዮጵያን ስናያት የተቀረጸችበት ህገ ልቡና ህገ ወሪትና ህገ ክርስትና ነው ከዛ ከክርስቶስ ልደት በኋላ ከሰባት መቶ ዓመት በኋላ የእስልምና እምነት በዚህ ዓለም ላይ ተከስቷል የእስልምና እምነት በተከሰተ ሰዓት ከፍተኛ የሆነ ጦርነት ይደረግ ስለነበር በእምነቱ መስራች በተከታዮቻቸውና በሌሎች ጎሳዎች በዛ ጊዜ ብዙ ጦርነቶች ስለሚደረጉ ጣዖት ከሚያመልኩም ጋራ፣ ከአይሁዶችም ጋራ፣ ከተለያዩ ጎሳዎች ጋራ ትልቅ ትንቅንቅ ውስጥ ተመስርቶ በጦርነት ውስጥ የመጣ እምነት ነው በዛ ጊዜ ሊጠፋ የነበረው አካሄድ የእምነቱ መስራች ነብዩ መሐመድ ወደ ኢትዮጵያ ዘመዶቻቸው ልከው ካንዴም ሁለት ጊዜ ተርፎ የእስልምና እምነት የዛን ጊዜ ኢትዮጵያ ሙሉ በሙሉ ክርስቲያን ነች በክርስቲያኖች ማለትም ደግሞ ክርስቲያን ኦርቶዶክስ ተዋዶ ነው በኦርቶዶክስ እምነት ድጋፍ መጠለያ ተሰጥቶ በንጉሥ አርማ ጊዜ የእስልምና እምነት መሸሻ አግኝቶ መጠለያ አግኝቶ ዛሬ ድረስ ሊኖር ያቺ ሀገርና ያቺ ኦርቶዶክስ ተዋዶ ቤተ ክርስቲያን ባለውለታ ናቸው ለማንም የሰው ልጆች መብት መከበር አለበት በሚለው በዛ መንገድ ይህንን ወደፊት በራሳቸው በተላላቅ የእስልምና እምነት ስኮላርስ ሊቃውንትና እውነተኛ አይምሮ ባላቸው እስላሞች የተነገሩትን እንነጋገራለን። እዚህ ውስጥ ግን ዛሬ ያን ታሪክ አንስቶ እንደማመስገን ሊቃውንት የተባሉ ሰዎች ራሳቸው በማይሆን አቅጣጫ በመተርጎም ከጊዜያዊ ፖለቲካ ጋር በመገናኘት አስተሳሰብን በለመለወጥ ንጉስ አርማ የዛን ጊዜ የነበረው እስላም ሆኗል የሚል አስተሳሰብ ሁሉ ሲያመጡ ያስደነግጣል በጣምም ያሳዝናል እንደ ተጻፈው ነው ምን ሶሎሞን ለምሳሌ እግዚአብሔር ተገለጠለት በገባኦን ብለን አዎ ተገለጠለት ብለን እንቀበላለን ከሞዓብ ሴቶች ጋርም ሲያመነዝር አመነዘረ ተብሎ ተጽፏል በኢትዮጵያም ታሪክ ውስጥ የምንሸሽገው የምንደብቀው ለከሌድ ተብሎ የሚደረግ ምንም ነገር የለም የዛን ጊዜ ንጉሱ አርማህ ሰልሞ ቢሆን ኖሮ ሰልሞ በጣም የሚያሳዝነው ግን በይወት ዘመኑ ንጉሱ ከዛ በኋላ ያሉት የታሪክ ማስረጃዎች እነዚህ ወደፊት እናያቸዋለን ገንዘቡ ሳይቀር ስመ እግዚአብሔር ያለበት ነው እንዴት አድርገው ይህን እንደሚናገሩ እደነግጣለሁ የዋህ ሰዎች እንዳይሳሳቱበትም ማወቅ ያስፈልጋል እውነተኛ እስላሞች ብዙዎች ስለሆኑ ብዙዎች ትክክለኛውን ይዘው መሄድ ስለሚፈልጉ የራሳቸውም እንዲነካ አይፈልጉም የሰውም እንዲነካ አይፈልጉም ብዙዎች እስላሞች ምክንያቱም ከብዙ እስላሞች ጋር አብረን አድገን ኖረናል በደንብን ኖር ነው እማቃቸው ታላላቅ ሽማግሌዎች አሉ አዋቂዎች መካሪዎች ትልቆች አሉ ጥቂት ሰዎች ግን ይነሱና በማይሆን አቅጣጫ ሲናገሩ የሚያስደነግጥበት የሚያሳዝንበት ታሪክ ላይ ትመጣላችሁ። ትክክለኛውን የስልምና እምነትን መንቀፍ ነው እንጂ የኢትዮጵያን ታሪክ መንቀፍ አለ የኢትዮጵያን ታሪክ የነቀፉ ይመስላቸውና ይሄንን እውነታ ሲነቅፉ ራሱ የእስልምናን መንገድ የሚነቅፍ ነው ከሌሎች ሊቃውንት ጋር የሚስማማ አይደለም ይሄን ወደፊት ለአሁን ግን መሰረታዊ የሆኑ ነገሮችን ነው የምናየው ልትጠፋ የተፈረደባት እምነት በአክራሪ እስላሞች በትክክለኛው እምነቱ ተከታዊ ሳይሆን በአክራሪ እስላሞች በቴሮሪስቶች በማረድ በመቁረጥ ያንን ታላቁን ነገር በመዘንጋት በመርሳት የሚመጣ በቤተ ክርስቲያኗ ላይ ያለው አደጋ ቀደም ሲል በጣም በሚያስገርም መልኩ ንጉስ ነጃሺ እንግዲህ አክራሪነት የአክራሪ ስልምና ጥፋትና ቅድ ተብሎ በተገለጸ ውስጥ ነው እንግዲህ ንጉስ ነጃሺ መስለሙን አስመልክቶ ብዙ ታሪካዊ መረጃዎች ማስረጃዎች ያሉበት ጥቂት አክራሪ የሚሉት ሙስሊም የሚያምንበት ሳይሆን ሁሉም ሙስሊም የተባለ በሙሉ የነጃሽን መስለም የሚቀበለው ነው ከበርካቶች ጋር ተነዋኑረናል ብለዋል በተኗኗሩበት ሰዓት እስኪ ንጉስ ነጃሽን አስመልክቶ ሃይማኖታችሁ ምን ይላል ብለው ቢጠይቁ መልካም ነው አሁንም የሚያገኟቸው ሙስሊሞች ካሉ ይጠይቁ ሁሉም ሙስሊም በአለም ላይ የሚገኘው ኢትዮጵያ ውስጥ ያለውን ብቻ ሲሆን በጠቅላላው ንጉስ ነጃሽ ሰልሟል የሚል አቋም አስተምህሮ ነው ያለው ረሱል ለ ላሁ ለ ወሰለም ያስተማራሩንም የነገሩንም ይሄ ነው ረሱል ለ ላሁ ለ ንጉስ ነጃሽ ነው ብለው የተናገሩትን ንግግር እየተቀበሉ እንደገና ደግሞ እርሳቸው የመስለሙን የተናገሩትን አለመቀበል በእርግጥ እናንተ አለመቀበል መብታችሁ ነገር ግን ይህንን የሚያምነውን ሙስሊም እንደ አክራሪ እንደ አሸባሪ እንደ ሀገር አጥፊ አድርጎ መሳሉ የሚያስገርም ነው ጭራሽ ከዛም አልፎ ይህንን ማለት እስልምና ሊቃወማል ማለታቸው የሚያስገርም ነው በዚሁ ንግግራቸው በጣም በርካታ አስገራሚ ነጥቦችን ነው ያነሱት በእነዚህ ጉዳዮች ላይ ከያህያ ኢብኑንሁ ጋራ ልዩ ቆይታ እናደርጋለን እጅግ አድርጌ አመሰግናለሁኝ ያህያ እንግዲህ የኦርቶዶክስ አደጋ ተብሎ ከሚገለጹ ነገሮች ውስጥ ሁሌም እስልምና አብሮአለና ይህን አስመልክቶ ምን ሀሳብ አለ እስኪ በዚህ ላይ ያለህን ምልከታ አጋራን ምክንያቱም በተደጋጋሚ ጊዜ አብሮ በተነሳ ቁጥር እስልምናንም አብረው ያነሱታል ይህን ነገር በጣም ሲደጋገም እናስተውላለን ብዙ ጊዜ ና እስኪ በዚህ ላይ ያለህን ሀሳብ አጋራኝ ዛከላ ከዚህ ጋር በተያያዘ በተለይ እንደው እንደ ስጋት ተደርገው ከሚገለጹ ነገሮች መካከል ሁሌም የዚህ ነገር መነሳት በጣም ሚራሴ ግራ ያጋባኛል ና እንዴት አንድ እምነት ሌላ ምነት ስጋት አድርገ ታቀርባለ ምን ጊዜም ማለት ነው ሁሌም በተለይ ከዳኒል ክብረትም ከዚህ በፊት ከተናገረው ሀገራ በኢትዮጵያ ከሚለው መጽሐፉም ላይ የምትመለከተው ነገር ይሄ ነው አዲሽናሊ ፍሬምሸቴም አክራዲስ በኢትዮጵያ በሚል ያዘጋጀው መጽሐፍ ላይም ተመሳሳይ ነገር ትመለከታለ የቤተ ክርስቲያኗ ፈተናዎች ተደርገው የሚገለጹ ነገሮች ኦልሞስት ሁሉ ማለት ይቻላል ስልምና ነው ለምሳሌ እዚህ በካሳሁን እንደምስ የተዘጋጀ አንድ መጽሐፍ እጄ ላይ ያለ ለምሳሌ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አቤት ፈተናዎች ከቅድመ ንጉስ ይዛና እስከ ዘመና ኢህዴ ይል ና በዚህ መጽሐፍ ምዕራፍ ሰባት ላይ ስትገባ ዋነኛ የቤተ ክርስቲያኗ ፈተና አድርገው የሚያስቀምጠው እስልምና ነው በጣም ግራ ያጋባሃል ምንድን ነው እንዴት ስልምና አንተ እንዴት ነው እንደዛ ድግ ለተገለጽ የምትችለው አንድን እምነት እምነቱ በራሱ የራሱ ውስጣ ውጫ የፈተናዎች ሊኖሩበት ይችላሉ ሌላ እምነት ግን በግልጽ ቋንቋ ሁሌም ፈተና ተደርጎ የሚቀመጥበት ምክንያት ግራ ያጋባሃል ይህንን ነገር ነው ያንጸባረቀው ዘብንም በትምህርቶቹ ከመጀመሪያው ጀምረ ስትመለከተው የፕሮቴስታንቱን ያነሳል ከዛ በኋላ እስልምና ይላል ከዛ ካቶሊክ ይላል እንዴ ኢመርጅ የሚያደርግ እምነት ሁሉ ፈተና ነው እንዴ እንዴት አድርጎ ነው ያንን የሚያስበው እንዴት ነው ይህንን አይነት የጥላቻ አመለካከት አማኙ ላይ ለማስረጽ ከፍተኛ ጥረት እያደረጉ አማኙ ከጥላቻ ነጻ የሆነ እንዲሆን ኤክስፔክት የሚያደርጉት እነሱ ራሳቸው ናቸው ያንን ተክል የሚተክሉት ልቦናቸው ውስጥ ይሄ ምስኪንና ቅን የሆነው አማኝ ውስጥ ማለት ነው ምንም የማያውቀው አማኝ ውስጥ ያንን ነገር ይተክላሉ ከዛ በኋላ አማኝ ደግሞ ያንን ጥላቻ ነገር ይዘው ፕሮፓጌት ያደርጋል ማለት ነው እና እንደው እንደ መግቢያ ስታነሳውም ትክክል ግራ ያጋባሃል ምን እንዴት ፈተና ሊሆን ይችላል እስልምና ይሄ አፕሮቻቸው ራሱ መታረም ያለበት አፕሮች ነው የእስልምና ፈተና ብለን ምንጊዜም ሁል ጊዜ ኦርቶዶክስ ብን ቀጥል አያሳምንም ም ራሱ ራሷን እምነት የያዘችው የራሱን አማኝ ይዛ ነው የምትንቀሳቀሰው ከዚያ በዘለለ ግን እዛ ውስጥ የሚንቀሳቀሱ የተወሰኑ ነገሮች ስልምና በሆነ አጋጣሚ ጋሬጣ ሊሆኑ ይችላሉ ያንን ስፔሲፊካሊ ታነሳለህ እንጂ እንዴት እምነቱን በጠቅላላ ፈተና አድርገህ ተቀርበዋለህ ምንም የማይመስል ነገር ማለት ነው እና ይሄ አፕሮች ግን በጣም የተደጋገመ ና አሁን በነሱ ዘንድ እንደ ኖርማል የሚመስል አካሄድ ማለት ነው በጣም ከመለማመዱ የተነሳ በየቦታው ከመስማት የተነሳ እንዲሁ እንደ ኖርማል የሚያዩት አንድ እንኳን አስተዋይ ሰው በመካከላቸው ተነስቶ ይሄ ነገር ትክክል አይደለም ብሎ ለመናገር ራሱ የሚሳቀቅበት መንገድ ሁኗል እና ይህን መለየት በጣም ያስፈልጋል ብዬ አምናለሁ እኔም በግሌ ማለት ነው እጅግ አርጌ አመሰግናለሁ ያህያ ያነሳቸው ነጥቦች በጣም ወሳኝነት አለው ከሙስሊሙ ጋር የሆነ ነገር ሁሌ ማያያዝ የተለመደ ነው ይህ ብቻ አይደለም እኔ የሚያስገርምኝ እንደው ለምሳሌ ከሙስሊሙ ውስጥ አክራድ የሆኑ ይህንን አደረጉ ይህንን አሉ ብለው የተለያዩ ክሶችን ሊያቀርቡ ይችላሉ እሱ ችግር ላይሆን ይችላል ነገር ግን ከሁሉ የሚያስገርመው ነገር ሁሌም በዚህ ጉዳይ ላይ የሚናገሩ ሰዎች ከአክራሪነት ጋር እያይዘው የሚፈርጁት ከታሪክ አረዳድ ጀምሮ ታሪክ ብቻ ሳይሆን ሙስሊሙ እንደ እምነቱ አካል የሚቀበላቸው መጽሐፍቶች ያስተማሩትን ነገሮች ሁሉ ከአክራሪነት ጋር የመፈረጅ ነገር አለ ለምሳሌ የንጉስ ነጃሽን መስለም በተደጋጋሚ ጊዜ ያነስታል ልክ አክራሪዎች ብለው በሚጽፉት መጽሐፍም ይሁን በሚሰጡት ሌክቸር የሚሆን የነ ነገር ያነሱታል በዚህ ጉዳይ ላይ እስልምና ምን ይላል የእስልምና ሃይማኖት መምህራኖች ምን ይላሉ የሚለውን እንኳን ሊመረምሩ አይፈቅዱም ይህልል የቻልኩበት ምንድን ነው ልክ ንጉስ ነጃሽ ሰልሟል የሚል አቋም ያላቸው ጥቂት አክራሪዎች ብቻ እንደሆኑ ሌላ ሙስሊም ማህበረሰብ ግን እንደዛ አንዳንዴ ደም ከዛም አለፍ ብለው እንደውም እንደዘበነ ያሉት በሚያስገርም መልኩ ንጉስ ነጃሺ ስለ መስለሙ የሚናገር ሰው የራሱን ሃይማኖት እየተቃወመ ነው ኢትዮጵያን አደለም የሚቃወመው እስከ ባለ ደረጃ ላይ መድረስ ምን ማለት ነው እምነት ባቸውን ሽማግሌዎች ለ ለምሳሌ አሁን ብዙ ሙስሊም ያልሆኑ ሰዎች ሙፍቲ ሀጁ መረዘሪስን በጣም ይወዷቸዋል ያከብሯቸዋል ቀሳውስጥም ጨምሮ ይናገራሉ እስኪ እርሳቸውን እንኳን በዚህ ጉዳይ ላይ ምን አይነት አቋም ነው ያላቸው ብሎ ይጠይቋቸው እንኳን ሙፍቲ ሀጅ ዑመርን ያህል ሰው አይደለም አንድ ተራ የተባለ አማኝ እንኳን ንጉስ ነጃሽን አስመልክቶ ረሱል ስለ ላሁ ወሰለም ያስተማሩት የነገሩት እስልምና መቀበሉ ነው ሲሞትም ሶላት ልይብ የተባለ ሶላት ተሰግዶበታል ወንድማችሁ ሞተ ተብሎ ሶላት ማለት በርቀት ላለ ሰው ለሞተ ሰው የሚሰገር ነው ሲሞት ሰላት ለጀናዛ ጀናዛ ባለበት የሚሰገድ ነው ሶላት ልይብ በዛ በቦታው ላይ እየሌለ የሚሰግድ ለመጀመሪያ ጊዜ የተሰገደው በሱ ላይ ነው እነዚህ ሁሉ የሀዲስ ማስረጃዎች አሉ አሁን ትልቁ ችግር እነርሱ ንጉስ ነጃሺ መስለሙን እንዲቀበሉልን ብለን አይደለም ይህንን የምንለው ነገር ግን ሙስሊሙ ይህንን ማለቱን እንዴት ሙስሊሞች እንደዚህ ላሉ ማለትም ምንም ችግር የለውም የሃይማኖት ውይይትም ክርክርም ሊሆን ይችላል ነገር ግን ያንን ማለት እንደ አክራሪነት እንደ አሸባሪነት ጭራሽ እስልምናንም እንደመቃወም አድርጎ መግለጽ ፍጹም የሆነ አክራሪነት ነው የምለው እንደው እዚህ ላይ ሌላው እንድታነሳለኝ የምፈልገው ነጥብ በመግቢያው ላይ ዘበነ ሲናገር አክራሪ እስላም ሊያደርገው ስላሰበው ሁሉ እንወያያለን ይልና እንዲው ይሄ የተጋነነ ማስታወቂያ አይመስልም ይሄን እንዴት ስል ቻሉ እንዲሁም ደግሞ ባለው በፕሮግራም ውስጥ በፕሮግራሙ ውስጥስ ያላቸውን ነገሮች በደንብ ዳሷቸው አለ ወይ የተጋነነ ብቻ አይገልጸውም በራሱ እጅግ በጣም የተጋነነ የሚል ቃል ነው ሊገልጸው የሚችለውም ምክንያቱም ኦዲየንሱን ለማጓጓት ብለ ውሸት መፍጠር ትክክል አይደለም ገና እነሱ ሊያደርጉ ስላሰቡት ነገር እንወያያለን እንተነብ ያለን ነ ትንበያውን አይተን ሊያደርጉት ስላሰቡት ነገር ግን ሰዎችን እንዴት ነው ልትናገር የምትችለው እና እማሳምን ነገር ነው አነሴንድ አዘርቫይስ ሊያደርጉት ያሰቡትን ነገር ካላካፈሉ በስተቀር ማለት ነው አብሬያቸው ነው የሚሰራው ካለ አላቅም አብሯቸው የሚሰራ ከሆነ ከነዚህ አካላት ጋር ማለት ነው ነገር ግን ያው የተጋነነ አመለካከት በቃ ሁሉን እናቃለን ምንም የሚጎልብን ነገር የለም በዚህ ጉዳይ ላይ በደንብ ሰፊ እውቀትለን የሚል የተጨበረበረ አመለካከት ማኙን የአማኙን ስነ ልቦና ለመገንባቱ በሚል እንዲሁ ይፈጥሩታል ሰውየው እንግዲህ ይህንን ተናግሯል ያፍራለሁ ቃላትን እንኳን በትክክል በተለይ እስልምና ተርሞችን እንኳን በትክክል ለማለት የሚቸግር አይነት ሰው ሁሉን ነገር እዛ ሰፈር ያለውን ነገር በጠቅላላ አውቃለሁ ብሎ መናገር ግን ትክክል አይደለም የሚሰማህን ነገር ልትናገር ትችላለህ ከዚያ ውጭ ግን እንዲው ሊያደርጉ ስላሰቡት ነገር ሁሉ ያንን ነገር መናገር እንችላለን ወይም ማሰብ እንችላለን የሚለው በጣም እጅግ በጣም የተጋነነ የምትለው መልከታ ነው እንደዚህ አይነት አመለካከቶች ያሉት በነገራችን ላይ ይሄ እሱ ጋር ብቻ ያለ አመለካከት አይደለም ቅድም እንደጠቀስኩለህ የፍሬም ጋር የነበረ አመለካከት ነው ቀስ የፍሬም ሼቴ መጽሐፉ ላይ ተመሳሳይ አመለካከት ነው የነበረው እያንዳንዷን ነገር ሁሉ ይሄ ኮንስፓሪሲ የሚወዱ ሰዎች ታቃለ ይ ኮንስፓሪሲ ቲዎሪ የምንድነው የአወዛጋቢ ቲዎሪዎችን ነገሮችን መቆልመም ነገሮችን ማወሳሰብ ምናምን የሚወዱ ሰዎች የሚሰሩትን አይነት ስራዎችን እዛ ጋ ለመስራት ይሞክራል መስጅድ መስራትን ከአከራድነት ጋር ለየይዘው ይሞክራል መስጅድ መስራት አንድ ሺ አራት መቶ አመት ሲሰራ የኖረበትን ነገር ከአክራኛት ጋር ላይ ይዞ ይሞክራል በጣም ቀላል ቀላል የምትላቸው አንተ ሃይማኖትን ማስፋፋት ሊሆን ይችላል በገጠሩ እሱንም ከዛ ጋር ላይ ያይዞ ይሞክራል ባልሀብቶች መብዛታቸውንም ሙስሊም እሱንም ከአክራኛት ጋር ላይ ያይዞ ይሞክራል ኢችን ኤቭሪ ነገር ማለት ነው ይሄ ምንድን ነው ከለማወቅ የሚመነጭ ነገር ነው ትክክለኛውን ሩት ኮሉን ሳታቀው ስትቀር ዝም ብላ የመጣልህን ሁሉ እያወራህ እንዳወቀ ሰው አክት ለማድረግ ትሞክራለህ ትክክለኛ ሩት ኮዙ ይሄ ነው ብለህ በጥናት መረጋገጥ ሳትችል ጋር እንደው ግን ጽሁፉ አይቅርብኝ ብለ ስታምን አሊያም ደግሞ የሆነ ቦታ ላይ የሰማሁን ነገር ከሆነ የምታንጸባረቀው ለምሳሌ ፍሬም ከነ ቀጥታ እንደ ቀዳው ማለት ነው መጽሐፉን ከእነዚህ አይነት ነገሮች ከሆነ የምታመጣው ሀሳቡ የምታመጣው ያው የራስህ ስለማይሆን ሀሳቡ ረዲ ጥንቅር ነው የሚሆነ የእነሱን ሀሳብ ታንጸባርቃለህ ማለት ነው እና ያ ሀሳብም ደግሞ ጠንካራ አይሆንም ስፔሻ ሀሳብ ከሰዎች የሰዎችን ሀሳብ ሀሳብ አንተ መፍጠር እየቻልክ አንተ መስራት እየቻልክ ያንን ሀሳቡን ሁለተኛ የተወሰነ ጥናት እንኳን አድርገህ መሬት ላይ ያለውን ነገር ማወቅ እየቻልክ ዝም ብለህ ከሰዎች ግን እንዱር ስታደርግ ያ ነገር ሚስ ማድረጉ አይቀርም ሀጋይ ኤልጅ ኢትዮጵያ አይደለም ስራኤ ላይ የሆነ ሰው ነው ስለዚህ ሀጋይ ኤልጅ ስለኢትዮጵያ የተናገረውን ነገር አንድ ኢትዮጵያዊ እንዴት ነው ኢትዮጵያዊ ሆኖ ስለ ኢትዮጵያ የተናገረ ስለ ኢትዮጵያ ሼክ ማድረግ እየቻለ አክሰሱ እያለው ዜግነቱ የዛ ሆኖ ያንን ነገር ማድረግ እየቻለ ግን አንድ ፈረንጅ የተናገረውን ነገር እሱን ኢንዶርስ አድርጎ በጻፉ ላይ ሲያደርግ ብዙ ጥንቅጥ ያመጣል ማለት ነው ትክክል ያልሆኑ ነገሮች ስለዚህ ሩት ኮዙ ይሸፈናል ማለት ነው ስጅድ መስራት የማንም ተግባር የትኛውም ሙስሊም በህይወት ዘመኑ ሲኖር ከሚመኛቸው ስራዎች ገንዘብ ቢሰጠው አላህ አድርጋቸዋል ብሎ ከሚያልማቸው ትልልቅ መልካም ተግባሮች መካከል አንዱ ነው ይህንን ወስደ አክራሪ ነፍሱ ከሸጎጥከው ከዛ ሌሎቹን በጠቅላላ ሁሉ ያፈርስብሃል ማለት ነው እና ይሄ ያነ ለምንድ ነው እንደዛ የሚሆነው መሰለ ያለማወቅ ችግር አይመስለኝም ያን ነገር ዋነኛ ሀሳባቸው ጭንቀታቸው ስልምናው መስፋፋት ስለሆነ ብቻ ነው እንጂ አካላዲነቱ አይደለም ዋናው የሚያስጨንቃቸው ስለ አያውቁትም እነሱ ዋነኛ በአካላድነት ውስጥ ሸፍነው ሊመቱት የሚፈልጉት ነገር ምንድነው እስልምናውን እራሱን ነው እና ያ ስለሆነ ለእነዚህ ነገሮች ብዙም ኬር አያደርጉም ብዙም ደግሞ እውቀትም የላቸው ቼክ ማድረግ አይፈልጉም ይሄ እውቀት እንዲኖር አትፈልግም ለምሳሌ አንተ ሩት ከሆነ በትክክል ማወቅ የምትፈልገው የራስ ክኒ ሰሪስ ታደርጋለ ግን ቢያስጨንቃቸው መስፋፋት ነው ያንን እንዴት እንምትሆነው ለቀሪነት ከአባብ የተሻለ በሚል የሚሰሩ ሰዎችን ማስታቀቅ ከቻ አይደለም በሚል ያንን ሀሳብ ያመጡታል ማለት ነው ይሄ በጣም ሮንግ የሆነ አካሄድ ና የማይጠቅም ሲለመድም ልክ ፕሮፌሰር መስኖን ለማርያም መጽሐፉ ላይ እንዳለው በኢህአዲግ ጊዜ በመጀመሪያ ኢህአዲግ ጊዜ ማለት ነው ሽብርተኛ የሚለው ክስ በጣም ተንሰራፍቶ ነበር እና ሁሉንም የመጣውንም የሄደውን ሁሉ አሸባሪ አሸባሪ እየተባለ ከዛ የቡና የሻይ መጠራሪያችን ሁሉ ሽብርተኛ ሆናል አንድ አሸባሪ ምናምን ምክንያቱም በትክክል እነዛ የሚታሰሩ ሰዎች አሸባሪ የሚለው ቃል የሚሰጣቸው ታፔላ የፖለቲካ ፓርቲ ተቃዋሚ ሊሆን ይችላል ወይም መንግስት ይሄደበት ያለውን መንገድ የሚቃወሙ ሰዎች ስለሆኑ ያ ታፔላ ስለሚሰጣቸው በትክክል አሸባሪዎች እንዳልሆኑ ስለሚታወቅ ይህን አስፈሪ ስያሜ ቀላል አደረገው ና የሻ መጥላ ያደረግ ነው ና ይላለ ና አክራኝነት ምናም የሚለውን ነገር ነገሩን በደንብ አድርጎ አወርዶት ተራ አሁን አክራሪነት እኔ አክራሪ ብትለኝ ምንም አይመስለኝም ምክንያቱም አክራሪ ብለው የሚጠሩት ምን አይነት ስብእና ያለውን ሰው እንደሆነ ስለምታውቀው ያንን አይነት በተለይ እነሱ የሚገጹት አይነት ሰው መሆን ደግሞ ያን ያክል የሚያሳፍረ ሳይሆን በትክክልም ተገቢ የሆነ ነው ብለ ስለምታምን ቃሉን አውርደውት አውርደውት ፈጠፍጠውት ቫሊው እንዲያጣ አድርገውታል ያለ ና ያንን ነው የሚፈጥረው እንጂ ምንም የረባ ትርጉምም ጥቅምም የለውም ነው ትርጉምም ጥቅምም የለውም ነው ለር ያህያ ቀደም ሲል እንዳነሳኸው ነው በዚህ ጉዳይ ላይ እንግዲህ የሀጋ ኤርሊሽን ሁሉም ማመሳከሪያ የሚያደርጉት እሱን ነው ከዚህ ቀደም ዲያቆን ዳንኤል ክብረትም ኤፍሬም ምሸት ም ሀጋይር ልጅ እሱ ደግሞ ምን አይነት ጽሁፎችን እንደሚጽፍ መካከለኛው ምስራቅ ላይ ባላቸው እስራኤል ጋር ባለው ዝግብ ያንን አስታኮ ምን አይነት አቋም እንደሚያራምድ ጭምር ይታወቃል እና ይህንን ግለሰብ ነው እንግዲህ እንደ መረጃ እየጠቀሱ ያው ኢትዮጵያ ሙስሊሞችን ያጠቃልናል በሚለው ሊያነሱ የሚፈልጉት ይህ በጣም የሚያስገርም ነው ሌላኛው በዚህ ጽሁፍ ውስጥ ፕሮቴስታንቱ እኛን ለመስበክ እኛን መስበኩ አክራሪነት ነው የሚል አስተያየትም ሰጥቷል ና ይህን ነገር እንዴት ታየዋለ አንዱ ሃይማኖት አንዱ መስበክ እንደ አክራሪነት ስ ይቆጠራሉ ይህን እንዴት ትገመግመዋል በአንተ እይታ ይህንን አስመልክቶ አዳም ማዳምጫዋለሁ የሚገርም አይዲያ ነው አንዳንድ ጊዜ እንደዚህ ቅድም ያልኩ ነገር ነበር ና የሚፈልጉት ዋነኛውን ነገር ኖርማሉን ጭምር ነው እነሱ ማሳቀቅ ና ማሸማቀቅ ማቆም የሚፈልጉት ና ስለምናውም እንደዛ ነው ቅድም እንዳልኩ ኖርማል ነገሮችን መስበክን ማስፋፋት መስድ መስራቶችንም እንደ አካልነት ነው አደ ታይም ፕሮቴስታንቱም ጋር ያለውን ነገር ነው የሚመለከቱት መስበኩም ሳይቀር ኖርማል እየሰበክን ነው አለና ምን አለ አክራሪነት ነው ይሄ በጣም ሮንግ ነው መስበክ ይችላሉ መብታቸው ነው የሚሰበክ ሰው ፈቃደኛ ሆኖ መስማት የሚፈልግ ሰው እስካለ ድረስ ካላስገደዱ በጅምላ እርምጃ እንወስዳለን ብለው ሰዎችን ፑሽ ካላደረጉ በስተቀር ያንን ነገር ማድረግ መብታቸው ነው ህገ መንግስቱ የሚፈቅድላቸው መብት ነው እነሱም ደግሞ ኖርማሊ ያው ሰላማዊ እስከሆኑ ድረስ እንደ ሞራልም ማይከለከል የሆነ ነገር ስለሆነ በሀገሪቱ ተጨባጭ ሁኔታ ማለት ነው ያ ግልጽ ነገር ነው እና ለምንድን ነው እንደዛ ያደረጉት አንተ ከቻል ከአብረህ መስበክ ነው እንጂ ወይንም የሚሄድብህን አማኝ ለመመለስ ጥረት ማድረግ አላም እንዳይሄድብህ ደግሞ የእነሱ ነገር አጥንተ መልስ መስጠት ወዘተ ሊሆን ይችላል አላማ እንጂ ለምን ሰበኩን ማለት ግን ይሄ ዝም ብሎ ለምን ደፈሩ እንዴት እኔ ጋር መጡ ምንም ይሄ አሁን ላይ በዚህ ሰዓት የሚያስብል አይደለም እንደዛ እና ይሄ አውል የብሪተኛ ስሜቶችን አንስቶ ከዛ እነዛ ነገሮች እነዛ ነገሮች ለራስህ ለተነሳበት ይሄ አካላዊነት ምናምን ሰዎችን ለማሸማቀቅ በምታደርገው መንገድ ውስጥ እነሱን መጠቀምም ትክክልም አይደለም እንዲ እንደ የሚታይ ነው እንዲ የራስ አማኝ የሚሰማም ይስቃል ተገቢም ስላልሆነ ማለት ነው ከርጅ ጋር ያመሰግናለሁ ያህያ በጣም የሚያስገርሙ ነገሮች ተነግረዋል በዚህ በእስልምና አስመልክትኩ ባቀረበው በዚሁ ንግግር ላይ ስለ ኢትዮጵያ አክራሪነት ለመናገር ስለ አልቃይዳ ስለ ሌሎችም ያወራል ከዲሞግራፊም ከአስተሳሰብም አንጻር ይህንን ነገር አመክንያዊ ነው ብለህ ታምናለ ሆይ ይህንን እንደተመለከተ ሲያወራ ሰምቸዋለሁ አንድ መጽሐፍ አንስቶ ምንድን ነው መሰል አንዳንድ ጊዜ አሁን እሱም ጋር የማየው ነገር አለ እና የሚከታተለው ሰው ከሀሳቡ ይልቅ ሰውየውን ማወቅ ሲፈልግ አሁን ለምሳሌ አንተ ሀሳብህ ሰዎችን እንዲረዱ ሳይሆን የተናገረው እኮ በጣም አዋቂ ሰው ነው እና በጣም ብዙ ያነበበ ሰው ስለሆነ አርጊመንቱ ቫሊድ ነው ማለት ነው የሚያነሳቸው ሀሳቦች በጣም አሳማኝ ናቸው ማለት ነው በአያሳምን ባታቀው እንኳን እኔ በቃ ያልተረዳሁት ወይም ያላሳምነኝ ስላልተረዳሁት ነው እሱ ደግሞ እውቀቱ በጣም ሰፊ ነው ብዙ መጽሐፎችን አንብበዋል ወዘተ የሚል መልእክት ማስተላለፍ ስትፈልግ እንዲሁ ዝም ብለህ ሪፈረንሶችን ትጠቅሳለህ እንደዚህ አይነት ነገሮች ናየ ምንም የሚያገናኘው ነገር የለም ኢትዮጵያ ውስጥ አልቃይዳ የሚያገናኘው ነገር የለም ከዲሞግራፊም ከምንም አንጻር እንደዚህ አይነት ነገር ገጥሞ ስለማያቅ እኛ ጋር ስለማያቅ ማለት ነው ተመሳሳይ ነው አይዲኦሎጂ ብሎ አመጥቶ ስለ ኢትዮጵያ እያወራ ከዛ ስለ ነጃሺ ማውራት ደግሞ ቶታሊ ፋህላ ሲውስጥ ነው የገባው ምክንያቱም ነጃሺ በአልቃዳ ነጃሺ አልነበረም በነጃሺ ጊዜ ማለት ነጃሺ ሰልሟል የሚሉ ሰዎች ብሎ ያመጣቸው እንግዲህ ዛሬ መቶ አመት ሁ መቶ አመት ሶስት መቶ ዓመትም የዛሬ አንድ ሺ አመትም የነበሩ ሰዎች ማን ነው ነጃሺ ሰልሟል ብለው ነው የሚያመት ና መልሶ እነዛን አመጥቶ ከዛ ደግሞ እንደገና ስለ አልቃዳ ማውራት ይክላል ብቻ የተወሰነ ነገር ይህን ነው የሚያወራው የሚል ነገር አድማጮ መፍጣት ስለፈለገ ብቻ ነው ያመጣው እንጂ ዲቴል መጽሐፉንም ብዙም ኢላቦሬትም አላደረገውም ወዲሁን ያለፈው ምክንያቱም ብዙም አንደኛ ከኛ ጋር የሚገጥም ነገር አለ ሁለተኛ ሱም ብዙም ያነበበው አይመስለኝም እንዲሁ ብቻ የተወሰነ ነገር ጭሮ ማለፍ ነው የሚፈልገው ግን እንደዚህ አይነት ነገሮችን ስታወራ ለምሳሌ ስለ ኦርቶዶክስ አፍራነትን ስታወራ እንደው አምጣ ስለ ጋርዳ ዲፌርኮ ማውራት ትችላለ የአርሜኒያው ማለት ነው ሽብርተኛ ድርጅት ወይ ኦርቶዶክስ ና ለሱል ታወራ ትችላለ ማሊያም ለኦርቶዶክስ አሪም የሚባለው የራሽያውም ስለ ነሱ ምለት ታወራ ትችላለ ሚሊተንት ግሩፖች ናቸው ጥቃት የሚሰነዝሩ የሚገሉ ሰምቲኛ ናቸው እና ስለ እነሱ አውርተ ግን ኢትዮጵያ ያለውን አማኝ ለማሸማገበት ሞክር ነውር ነው የሚሆነው እኔ እንዲሁ ከራሴ ለህሊና ህሊና ላለው ሰው ማለት ነው ምክንያቱም እነታቸው ከመመሳሰሉ በዘለለ አይዲዮሎጂው ከቦታም ከሀገርም ከሁኔታም ከተነሱበት አላማም ከባህላቸውም አንጻር አይገናኝም ኢትዮጵያ ውስጥ እንደዚህ አይነት አመለካከት ያላቸው ሰዎች በራሳቸው መንገድ ሊኖሩ ይችላሉ እነሱን ስፔሲፊካሊ ልትተች ትችላለ ከዛ በዘለለ ግን እንዲሁ ቃላት ለማሳመር ወይም ሀሳብህን እንትን ለማለት ወይም ደግሞ በጥላቻህን በጣም ሰዎች የአንተን ጥላቻ አንደርስታንድ እንዲያደርጉት ይሄ ምንድን ነው እንዲሰጽባቸው በጣም ከፍተኛ ጥራቻ እንዲሰጥባቸው ና እንዲ ልካ እንደዚህም አሉ እነሱ ውስጥ የሚል ስሜት ስለመፍጠር ፈልገ እንደዚህ አይነት ነገሮችን ብታመጣ ያንተን ፐርሰናሊቲ ስብዕና ትክክል እንዳልሆነ ማህበረሰቡ ምን ያክል እንደምጠላውና እንደምትንቀው የሚያሳይ ነገር ከመሆኑ በዘለለ ያን ያክል ፍሬያማ ነው ብዬ አላስብ ከቅንነት የሚመነጭም ነው ብዬ ስለማላስብ ማለት ነው ምክንያቱም ቅድም እንዳልኩ ሌሎች ብዙዎቹንም እያነሳ አንተ እንተ ማለት ይችላል ሙስሊም እንደዛ ሲያረጋ አትመለከተውም ለምን እንደሆነ ማደርገው ኢት ቶታሊ ዲፍረንት ካልቸር እና ቦታ ስለሆነ ያለው ማለት ነው አመለካከታቸው ተመሳሳይ ቢሆንም ኦርቶዶክስ ኦርቶዶክስ ሁሉም ቢሆኑም ራሱ ልዩነት አላቸው ብለ ስለምታመን እንደዛ አይነት አላስፈልጊ ውድድር ውስጥ ገብተ ሰዎችን ለማሸማቀቅ አትጥርም ምናልባት ልታሳወቃቸው ትችላለ እንደዚህ ነገር ትክክል አይደለ ማለት ያ ማለት ግን እዚህ እኛ ጋር እነዛ ነገሮች የሉም ማለት አይደለም በራሳቸው መንገድ ነው እንደዚህ አይነት ጥፋት ለጥፉ የሚያስቡ የሚዘጋጁ ወዘተ ሊኖሩ ይችላሉ እነሱን በራስ መንገድ እዚሁ ባለው ሁኔታ የእነሱን ቦታና ጊዜው መሰረት ባደረገ መልኩ ልታች ትችላለ ከዛ በዘለለ ግን የማይገናኙ ነገሮችን እንዲሁ ዝም ብለ ነገሩን እና የተጋነነ ትልቅ ነገር ለማስመሰል ብለ መፈጣጠርና ማገናኘት ትክክል አይመስለኝም እጅጋ ርጌ አመሰግናለሁ ኝ ያህያ እንግዲህ ቀደም ሲል እንደተከታተላችሁት መምህር ዘበነ ለማ ሙስሊሞችን በመወንጀል ያቀረባቸው ነገሮች በጣም የሚያስገርሙ ጉዳዮች ናቸው በጣም በርካታ ነጥቦችን አንስቷል ሁሉም እንግዲህ የሙስሊሙን አመለካከት የሙስሊሙን እምነት ከአክራይነት ጋር እያያያዙ ራሳቸው የአክራይነት አስተሳሰብን ጭምር የሚያራምሉት ከመጀመሪያው እንኳን ጀምረን ብናይ ነጃሽን አስመልክቶ ይህንን ማመን ከእስልምና ጋር መንቃጨት ነው እንደዚህ ማለት ነው ማለት በራሱ የሚያስገርም ነው አንድ ሰው እስልምና ሃይማኖት ባለው አስተምህሮ ታሪክ ነጃሽ ሰልሟል ብሎ ያምናል እኛ ምንም ብሎ ማለት ይቻላል ነገር ግን ያንን አንስቶ ከአክራዊነት ጋር በፈረጅ ከሌላ ጋር ማያያዙ በጣም በጣም የሚያሳዝን ጉዳይ ነው ይህ ነገር መታረም መስተካከል አለበት ብለን እናምናለን እንዲህ ያሉ አካሄዶች ለማንም ቢሆን አይጠቅሙም ምናልባት መምህሩ ይህንን ነገር እንዲናገሩ ያደረጋቸው ነገር ባለፈው ጊዜ በዚህ ጉዳይ ላይ አይከራከሩም አይናገሩም እየተባሉ እንደ መምህር ዘምርኩን አይነት ባሉ ሰዎች ሲጠለጠሉ ሲሰደቡ ጭምር ስለነበር ለዛም ብለው ከሆነ ተቀባይነትን ለማግኘት ሙስሊሞችን ማወራረጃ ማድረግ መቼም ቢሆን የሚያዋጣ ተግባር አይደለም ብለን አስረግጠን ለመናገር እንወዳለን እኛም እንግዲህ መረጃና ማስረጃን መሰረት ባደረገ መልኩ ሙስሊሞች ላይ የሚሰነዘሩ የጥላቻ መልክቶች አግባብ ባለው መልኩ መልእክታችንን እናስተላልፋለን ስለ ተከታተላችሁ እናመሰግናለን ወሰላሙ አሌይኩም ወረመቱ ወበረካቱ